የኢትዮጵያ አገልጋይ ቢመቸው የኢትዮጵያ አገልጋይ ቅባቱን አስጠብቆ ቢሄድ ኢትዮጵያ ላይ ያለ ሞገስ አስጠብቆ ቢሄድ እርግጠኛ ነኝ ከአራት ቀን ያለፈ ሬሳ በእጃቸው የሚፈታ ይነሳሉ። ለንጀራ የማይኖሩ ሽሮ በርበሬ የማይሉ አማረብኝ አላማረብኝ ለበስኩ አለበስኩ የሰውን ኪስ አይተው የማይተነብዩ ኪስ አይተን አንተነብይም ብራዘር ለሽሮ አልተነብይልህም ቅባት ተፋባለው ጥፍ ይዘት ሄዳለ ካመድ ነው ያነሳን ካመድ ከመሬት ሰው ይሆናሉ ያልተባለውን እኛን ሰው አርጎ ሰባኪ ነብይ አርጎ ያቆመ አፋ አርጎ ያቆመን ዘመኑ ይባረክ። ብራዘር ካመር ነው የተነሳሁት እኔ ኢየሱስ የሚባል አምላክ አይቀልብኝም አላጭበረብርም በሱ ስም አልነግድም ለዚህ ነው ማንነግደው ለዚህ ነው ማናምታታው ኢየሱስ ሲባል ልቤ ነው የሚሰነጠቀው። ብዙ አድቫንቴጆች አሉ ብዙ ነገሮች አድቫንቴጆች አሉ አገልጋይ ስትሆኑ በጣም ብዙ ነገር በሩ ክፍት ነው። አላጭበረብርም ኢየሱስ አንደኛ ቢሆንም ባይሆንም ብሞትም እንኳን ወደሱ ነው መሄደው በሱ አልነግድም። ኢየሱስ ለኔ ክብሬ ነው ኢየሱስ ውበቴ ኢየሱስ ሞገሴ ኢየሱስ ኃይሌ አንተን የወደደ ተማምኖ ይኖራ አየ በትከሻህ መሃን በክብር ሚያድራ እኔም ተወደድኩ እኔም መጽሐፈ ሁለተኛ ነገሥት ካልህ ምዕራፍ 2 ቁጥር 19 የከተማው ሰዎች ኤልሳን እንሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው ውሃው ግን ክፉ ነው ምድሪቷን ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ ጫውም ጨምሩ አለ። ያንንም አመጡለት ውሃው ወዳለው ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል ይህንን ውሃ ፈውሼዋለሁ ከዚህ በኋላ ይኸው መልእክቱ ነው ሞትና ጭንገፋ ለማን ነው ይሄ መልእክት? ለኔ ነው በኢየሱስ ሞትና ጭንገፋ አይሆንም ላክስትሽ አይሆንም ለአባትሽ አይሆንም ለልጆችሽ አይሆንም ለዘርሽ አይሆንም ባንቺ ምክንያት ለሰፈር ሞትና ጭንገፋ አይሆንም ሞትና ጭንገፋ አይሆንም አጨብጭበው ወሰደው ታርቴ ሞትና ጭንገፋ ምን አይልም አይሆንም አለ። ኤልሳም እንደተናገረው ነብይ መስፍን እንደተናገረው አሹ ነገር ሁሉ ውሃው እስከዛሬ ድረስ ተፈውሷል። ይሄ ቃል ዛሬ የኔ ነው የሚል አሜን ይበል። አጨብጭባ አሜን። ሰይጣን ትሞታለች ትጠፋለች አይሆንላትም ይው እስከ ዛሬ ድረስ ነገርን ይያብላሽ ያለ ዛሬ ተበላሽ አሜን። ሰፈር ስትሄድ ተበላሽቶ የምታየው ጠላት አለ እቤት የገባ ብሾልኮ የገባ ጭንገፋ ዛሬ ተገለበጠ አሜን። ሞትና ጭንገፋ አይሆንም ኤልሳ የሚባለው የእግዚአብሔር ነቢይ እንደ ዛሬው ቀን ሰኞ ዛሬ መታችሁ እንደ ነበረው እንደዛው ቀን ቅባት ይዞ ወደ ከተማ ገባ። ምን ይዞ አልኩኝ? ቅባት ቅባት ደብል ፖርሽን ቅባት እግዚአብሔር እጥፍ ይቀባ። አሜን ነው ታከበራ ነው ያሳታ አሜን በልናው ሰደው ቅባት አሹና ቅባት በላንዴ ቅባት ምን አልኩኝ? ቅባት ዲቦራዎች ተጠንቀቁ የሚያስፈርድ ቅባት ላችሁ ላይ ይመጣ። ኤልያስ በሚሄድበት ጊዜ ኤልሳ ይከተለው ነበር። በዛም በጣም እዚህ ጋር የነበረውን ሚስጥር ተመልከቱ። ኤልያስ በሰረገላ ሊወጣ ሲል ተነጥቆ ሊሄድ ሲል እግዚአብሔር ሊሄድ ሲል ሊወስደው ሲል ኤልሳ ይከተለው ነበር። ከኋላ እጁን ያስታጥብ ነበር አለቅም ብሎ ይከተል ነበር። ሰውየው የሆነ ነገር እንደፈለገ ኤልሳ አውቋል ኤልያስ አውቋል። እየተከተለው ዮርዳኖስን ከተሻገሩ በኋላ አንተ ሳልወሰድ ምንድን ነው የምትፈልገው? አትለቀኝም አንተ ሰውዬ አለቅህ። እንደውም ይኸው በሕያው ነፍሴ ነው ያለው። እምላለሁ አምላለሁ እኔ ካንተ አልለይም። እስቲ ከቅባት አልለይም በሉ። አረ ምንጩ እሱ ጋር እንደነበረ ያቅ ነበረ። ምንጩ ነው ከፊት የሚጠብቅ ክብር አለ። ይሄ ክብር ይውደቅባች። ይኸው ዛሬ ጠላት እያየ የሚቀባ ሰው አለ። እኔ ስናገር አንተ ላይ ቅባት ያርፍብሃል። እኔ ስናገር አንቺ ላይ ቅባት ያርፍብሽ። እየሄዱ እያሉ
ዮርዳኖስን ከተሻገሩ በኋላ ከፍለው እንደተሻገሩ ያቃሉ እን ጥያቄ ሲጠይቀው ባንተ ላይ ያለውን እጥፍ ዳንተ አልፈልግም አንተ ሰዓት አዝንባል አንተ ላይ ነቢያቶችን የባል ነቢያቶችን የሚያርድ ሞገሳል አንተ ከባር ሰው እንደሆን ካቃለው እግዚአብሔር እንደቀባ አቃለው የእግዚአብሔር ቅባት አንተ ላይ የነቢያ ቅባት እንዳለ አቃለው 3 አመት ከ6 ወር ሰባትን ዘግተ እንደቀፈት ካቃለው አቃለው አሁን ደግሞ ይታየኛል ይታየኛል በሰረገላ አምላክ ሊነጥቅ ነው አቃለው እኔም ፈልጋው አንተ ላይ ያለውን ተፍከባት አቃለው አቃለው ከባድ ክብር እንዳለብህ ግን ያንን ብቻ አይደለም አንተ ላይ ያለው ተፈውን አቃለው ላይ ላይ ክብር እንዳለ አቃለው የመንፈስ ኃይል እንዳለ አቃለው ሰማይ እንደታዘዘልህ አቃለው የባል ነቢያቶችን እንዳርበደበት አቃለው ኤልዛቤልን እንዳገለባበት ካታቃለው ዛሬ እጥፍ ይዞ የሚርሰዋል ከጌዮን እጥፍ ይዘሽ ሂጂ በኢየሱስ ይሆንልሃል አሜን ነው ወይ አቃለው አለ ይሄ ሁሉ ያለ ግን አንተ ሳትሄድም ለምን እጥፍ ቅባት ምን አይነት ቅባት እጥፍ ለምን ጠየቀ እንዴት ጠየቀ ለምን ሀብታም አልሆነም አለ አላለም በዚህ ዘመንስ ብር ገስታውስ አስገብተኝ ብር አምጣ ገስታውስ ክፈትልኝ ወጋው አሜን ዮሴፍ ሄዳችሁ ጅንጫን ብትሉ የሚያስነሳ ቅባት ነበር ዮሴፍ ጋር ራሳ እየተበቁ ቢጸልዩ የሚያስነሱ ቅባታሞች ይነሱ ነበር የተበላሸውኛ ጋር የተበላሸው ባንተ ይስተካከላል አሜን ወሰደ ተፍቅባት ዛሬ ኢየሱስ ተናገሩ አጠገባችሁ ላለው ሰው እጥፍ ተወስዳለበ እጥፍ ነው የምትወስደው የኢትዮጵያ አገልጋይ ቢመቸው የኢትዮጵያ አገልጋይ ቅባቱን አስጠብቆ ቢሄድ ኢትዮጵያ ላይ ያለ ሞገስ አስጠብቆ ቢሄድ እርግጠኛ ነኝ ከአራት ቀን ያለፈ ሬሳ በእጃቸው የሚፈታ ይነሳል ከፊታችን ይሄ ክብር ይጠብቀኛል ያለ አሜን ይበለኝ ለእንጀራ የማይኖሩ ሃሌሉያ ሽሮ በርበሬ የማይሉ አማረብኝ አላማረብኝ ለበስኩ አለበስኩ የሰውን ኪስ አይተው የማይተነብዩ በኢየሱስም ዛሬ ሆነላችሁ ኪስ አይተን አንተነብይም ብራዘር ለሽሮ አልተነብይልህም ቅባት ተፋባለው እጥፍ ይዘት ሄዳለህ ዞር በሉና ዛሬ ለየት ያለ ነው ሁለት እጥፍ ይዘት ሄዳለህ በሉ ዛሬ ለየት ያለ ነው ሁለት እጥፍ ምንም ማያቆማቸው አንተ ሊበርታ ካታራ ዳጋሳ ካታራ ዲጋዳስ አንድ ጊዜ አስበል ማልተከተራ ዳጋባሳ ካቶራዲያ ኤላ ባራ ደገበከነ መካባራ ሎዳጋባስ ሰውየው አርዶ ነው የወጣው ብራዘር ኤልሳ 12 ማድ እየታረሰ አርዶ ወጣ ላይመለስ ምን አለኝ ብሎ የቀባስ ሰው አርዶ ነው የሚወጣው ዛሬ የጨካኔ መንፈስ ይግባባክ አረጀና ወጣ አንተ በኢየሱስ ተመልሶ በጣም እንደዚህ ይላል በእናታችሁ እንደዚህ ይላል ይውላችሁ ኤልሳዕም በ12 ማድበሪዎች አርስ ነበር ከራሱ በሪዎች አይደለም ጅጊ ይሆናል እንግዲህ እኛ ጋር ጅጊ ምን ነው ዳይመለስ ይውላችሁ ቀንበሩን ሞፈሩን ሰባብሮ አርዶ ቀቅሎ ምን አለ አብልቷቸው ወጣ ላይመለስ ከኤልያስ ጋር ተከትሎ ወጣ እንዲያሉት የነቢያት ልጆች 50 ሆነው የዛን ጊዜ ይጸልዩ ነበር ይተነብዩ ነበር ኤልሳን የነቢያት ልጆች እንዲብለው ጠየቁት ጌታህን ካንተ እንደሚወስደው ታውቃለህን አውቃለሁ ዝም በሉ እምጠይቀውንም አውቃለሁ በሉስቲ የምጠይቀውንም አውቃለሁ እምቀበለውንም አውቃለሁ የምቀበለውንም አውቃለሁ አውቃለሁ 3 ጊዜ ተገልጦልሃል አዎ አውቃለሁ መገለጥ መጣለ አዎ ነብይ ነኝ አይቻለሁ እንደሚሄድ ሁሉ እናንተ እንደሚሻገር ነው ያያችሁት እኔ ግን ቀርቤጁን ሳስታጥም የሆነ መገለጥ መጥቶልኛል በኢየሱስ ስም እጥፍ ያገኘ የኤልሳ ቅባት ድማሚት እንደ ቮልካኖ ነው የፈነዳበት እንደ ከባድ ድማሚት እንደ ቮልካኖ ኤልሳ ላይ ፈነዳ እጥፍ ቅባት የነቢያት ልጆች ተሰብስበው ይያሉ ይላል በኤልያስ ላይ የነበረው መንፈስ በኤልሳ ላይ እንደነበረ አውቀው መተው ሰገዱለት ከዚህ በኋላ ሟርተኛ ይሰግድልሃል አየ ደጋሚ ይሰግድልሃል ጠንቋይ ይሰግዳል አጋንንቶች ይሰግዳሉ ለኢየሱስ ክብር ይሰግዳሉ ሰገዱለት ይላል መተው በኤልያስ ላይ የነበረው መንፈስ በሱ ላይ አርፏል ብለው መተው በጉልበቱ ስር ሰገዱ ይላል ቅባት እየተፋብነው ላይ ላይ ይጥፍ ይሁን ይውላችሁ ኤልሳ ጸሎት አይችልም
ቅባት ከመጣብ ምታረጋው ሁሉ ቅባት ይሆናል እነት ነው ቅባት ከመጣብ ትንፋሽ ቅባት አዎ የለበስከው ልብስ ቅባት ጫማ ቅባት ጫማ ቅባት እጅ ቅባት ሁሉ ነገር ቅባት ነው በሉ ታጠገባቸው ሁሉ ነገር በቃ ሁሉ ነገር ቅባት ነው በሉ እኔ በጣም የሚደር ወደዛ መሄድ አልፈልግም ነበርና ለካ ሰውየው ሲሞትም ቅባቱ ሰርቷል ሶራያኖች አደጋ ጣዮች ሲመጡ አስከረን ይዘው ይሄዱ ይያሉ መጥላቸው ሲባል አጥንቱ ላይ የከረማ አጥንት ላይ ሲጥሉት ሰውየው ሬሳው ተነሳ ቅባት የኤልሳ ሬሳ ቅባት እንትን የኤልሳ አጥንት ሬሳላ ስነሳ ሞቶ ይሰራበት ነበር አይገርም አረኔ በህይወት አለው አሁን ይምጣ አንተ ላይ ዛሬ እጥፍ ይግባ ሞቶ አጥንቱ ማክራዲ ጋባስ አጥንቱ አጥንቱ ነው ሶራያኖች አደጋ ጣዩ መጡ ሲባል እነሱ ለብሳቸው ሊያድኑ አስበው አዘበሽው ሬሳውን አስከሬኑን ጥለው ሲሄዱ አስከሬኑ ተከትሎ አብሮ ሲሮጥ አስበው ቅባት ከመጣብ አይለቅም አንተ ካላጠፋው አይለቅም ልቀቀኝ ብትል አይለቅም ሰውየው ላይ ደብል ፖርሽን አርፎ እጥፍ ቅባት አርፎበት ጸሎት አይችልም ምን አይነት ጸሎት እንደጸለየ ልሳት ተመልከቱ ሻይ ከፍሎ ነው የተሻገረው ሻይ መጎናጸፊያውን ቀዶ ሰጥቶታል ሻይ የከፈለው ዮርዳኖስ ተገጥሟል ሞልቷል ዮርዳኖስ ዳር ላይ ቆሞ ከኤልያስም የወደቀውን መጎናጸፊያ ወስዶ ዋውን መታውና ከኤልያስ አምላክ እግዚአብሔር ወዴት ነህ አለው በቃ ዋውንም በመታ ጊዜ ወዲያና ወዲ ተከፈለ ኤልሳዕም አንድ ሰው ዛሬ በታምራት ይሻገራል በማያውቀው ቅባት ይሻገራል እስከ ዛሬ ሰፈር ያከረመን ተሻገረ ተሻገርከው አልፎ መሄድ ሆነ ይኸው ወዴት ነህ ይባላል ወዴት ነህ ይዟል መጎናጸፊያ ሰውየው ላይ ቅባት ወርዷል በሙሉ ሰውነቱ ቅባት ነው ቢናገርም ይሆንለታል የተናቅ ይሄ መጎናጸፊያ ይውደቅባት ወርጫል ሰተ መንፈስ ነው ወሰደው በኢየሱስ ይውላችሁ ይዟል እክ መጎናጸፊያውን ይዟል ዮርዳኖስ ዳር ቆማል ቅባት ይዟል ቅባት ነው ላይ መጥቷል ምን አይነት ቅባት እጥፍ ቅባት መጥቶበታል ምን አይነት ቅባት እጥፍ ቅባት ሁሉ ሰው ይበል ምን አይነት ቅባት እጥፍ ቅባት ድገሙና በሉ ምን አይነት ቅባት እጥፍ ቅባት ድገሙና በሉ ምን አይነት ቅባት እጥፍ ቅባት አጥንቱስ ገብቷል ምን አይነት ቅባት እጥፍ ቅባት ድገሙና በሉ ምን አይነት ቅባት እጥፍ ቅባት አገር ላይ የሌለ ነቢያቶች አሉ የለም እጥፍ ቅባት ለኤልሳዕ ላይ ወደቀ አሉ የሚተነብዩ አሉ መልእክት የሚያመጡ ግን ምን አይነት ቅባት እጥፍ እጥፍ አትለኝም ወይ አንተ ሃሌሉያ ምን አይነት ቅባት እጥፍ ቅባት አንተ ላይ ምን አይነት ቅባት እጥፍ አቤትሽ ምን አይነት ቅባት ይዞታል ዮርዳኖስ ጋር ቆሞን ምን እንደሚጸልይ አያቅም ግን ቅባት አለ ግራ ይገባችሁ ዛሬ ለመፍቴት ተፈልጋላችሁ አሜን ምን እንደሚጸልይ አያቅም ከፊቱ የሚጠብቀው ክብር ስላለ ሰጠው ስታይ ሆነላል አየ አባቴና ያባቴ ሰረገላለ አይ በቃ ቃል ስለገባ ኪዳን ስላለው መጎናጸፊያ ይዞ ብድግ አረገና ከኤልያስ የወደቀው መጎናጸፊያ አነሳ ይላል ይዞ ተነሳ ጸሎት አቅም ሰውየው ግን ምን አይነት ቅባት ቅባት አንተ ላይ ከመጣ ሁሉ ነገርህ መዳኒት ይሆናል አሜን ባክ ዝም ብለህ አሜን ብለው ሰው አሜን ይምጣብ ዛሬ አሜን አንድ ሰው ሲቀባ የመጀመሪያ በሂሳብ አይደለም ይቀባው በስሌት አይደለም ይቀባው ቅባት ማለት ኢየሱስ ነው አሜን ያ ኢየሱስ መንፈስ አክቲቬት ሆኖ በላው ላይ መስራት ይጀምራል አሜን ሙገስ ይጨምራል ንግግር ይጨምራል አካሄድህ ራሱ ያምራል ሃሌሉያ እስቲ አሜን ነው ወይ አሜን ስትሄድ እንደዚህ እንደዚህ ብለ አይደለም ተይደው ቀጥ ብለ ደረትን ነፍተ ሞገስ ፍት ያብረቀረቀ ዳበሳ ሆነ እንታል ኪዳን ሳቶራዲ እሄ ይግባባች ሰዓት በላ ያማረብ ዘና ብለ ሞገስ እንደተጠበቀ ይሄንን የሚያረቅባት ላችሁ ላይ ይውደቅባ ተውበጂ ፈወሳል አጋንንት ይመታል ምትናገረውን ተደማጭነት እንዲኖርህ እግዚአብሔር ይሰጣል አሜን ምን አይነት ቅባት እጥፍ ምን አይነት ቅባት እጥፍ ቅባት ደብል ፖርሽን ይሉታል አዎ
ፕራዘን በረዲጋስ ፓራሻንታ እጥፍ እንዳለ እጥፍ ይዞ ሲሄድ ጸሎት አቅም ዮርዳኖስን ከተሻገረ በኋላ እገርምሽ የመጀመሪያ ወደ ከተማ ሲገባ ይላል ወሬ ተወራ ኤልያስ መንፈስ በኤልሳ ላይ እንዳረፈ አወቁ መታወቂያው ተቀየረ ለተንበይ ዛሬ መታወቂያን የሚቀይር ቅባት ላይ ላይ ይውደቅ በኢየሱስ ስም ይውደቅባች ዞር በሉና መታወቂያ ይተቀይሯል ከዚህ በኋላ እንደ ትላንቱ አልታይም በሉት እላይ ላይ በያ እግዚአብሔር በሉት በጥፍ ቅባት መጥቷል ሆነላችሁ በኢየሱስ በጥፍ ቅባት ነከረው ወሰደልኝ ተቀበለ አሁን እግዚአብሔር ይወላችሁ ምን እንደሚያርግ ልንገራ ከንግግር ያለፈ ሱፐርናቹራል ወዲያው የሚሆን ነገር ይሆናል ከንግግር ያለፈ ተግባራዊ የሆነ ነገር ይሁንባችሁ መጥቶበታል ለአውላ አርፎበታል ይታይበታል ሰውየው ይታይበታል አወቀው አንተ ማስተዋቂያ ሳይሰራ አይ ፕራዳ ካቲያና ብርክ ባይ ባክሽ ቀለብ አርጋ ወይ ሙሰዳሜን በለና ገና ሲያውት አሃ የሰውዬ ከብዶ ነው የመጣው አሜን ከዛ ልንገር ዛሬ ባንተ ላይ የሚሆን አርፎበታል አሉ መጥተው ሰገዱልህ ከዛም በኋላ ወደ ከተማ ሲሄድ ይላል ታውት የድብ ድብ እንኳን መጥቶ አዞ አንተ አዞ መላጣ ሲሉት ኤልሳ መላጣ ነበር ይባላል የመጻፍ አዋቂዎች እኔ አላየው ግን መላጣ ስለነበረ መላጣ አሉት እሺ መላጣው ነብይ መጣ ሲሉት አላቸው አሁን እኮ አላወቅም ቅባት በስማ ሲጩና ቅባት በሉ መላጣ አዎ መላጣ አንተ ከየት እንደመጡ ሳይታወቅ አንበሳና ድብ መጥቶ ሰባበራቸው አንተ መላጣ ውጣ አንተ መላጣ ውጣ ብለው አፌዙበት ዘወርም ብሎ አያቸውና በእግዚአብሔር ስም ረገማቸው ከዱርም ሁለት ድቦች ወጥተው ከበላቴኖቹም 42ቱን ሰባበሯቸው ሁለት ድብ 42 ደሰውየው ላይ ደብል ቅባት አለ ቅባት ስለዚህ ዛሬ ለናገር አንተ ጮና አንድ ሰው ብቻ ቅባት ይበለኝ አልሰማሁም ምን አይነት ቅባት ደብል ምን አይነት ቅባት 42ቱን ሁለት ድቦች ገነጣጥለው ጣሉ ሰውየው ማይታዘዝለን ነገር የለም እኔ በጣም የሚገርመኝ ዝጋ ያለው ነው ወደ ከተማ እየገባ የተቀበሉት ጭንገፋን በመስበር ነው ከተማችን ኤልሳ እንደምታያት መልካም ነች ውሃው ግን ጭንገፋ አለበት ክፉ ነው ምድሪቷ ፍሬዋን ትጨነግፋለች ክፋት ጭንገፋ በልስቲ ክፋት ጭንገፋ ከዛ ወደ ከተማው ሲገባ ይላል የጠየቀው ኤልሳ የለም እንዴ እስከዛሬ ኤልሳ ምን ሲሰራ ነበር ኤልሳ ይመታውም ነበር እንዴ እኔ ከሱ በልጬ ነው አባቴ ነበር አይደለም እንዴ አላለም ማርዴኮስ እግዚአብሔር አስቀድሞ ያቅ ነበር በእጥፍ ቅባት እንደሚመታ ደብል ፖርሽን ከተማው ላይ እንደሚያስፈልግ ያቅ ነበር የቅባት እንዲመጣ አንዱ ለነገር ልንገራ የመጀመሪያው አምኖ መከተል አምኖ ምን አለት መከተል እመን የሚያጋፉ ሁሉ ያለ ብዙ ሰዎች ከልባቸው አይደለም ይነጉት ያቺ ሴት ኢየሱስን ስታስቆም ቆመ ኢየሱስ ቀጥ ብሎ ቆመና ማን ይነካኝ አምኖ መከተል እሷ ከዛ አምና መዳኒት ስለሰለቻት ባለመዳኒተኞች ግራ ስለአጋባት ግራ የገባት ሴት ስለሆነች የምታደርገውን ታቅ ነበር ዝም ብላ አይደለም የመጣችው ሌላው የቱ ነው ኢየሱስ ይሄ ነው እንዴ ሊሉ ነው የመጡት እስቲ ነው ብለው የመጣሉ እሷ ግን አምና ነው እግዚአብሔር የምንም መንፈስ ይስጣችሁ አሜን አምነ ተከተል በሉት አምነ ተከተል ኤልሳ አምኖ ነው የተከተለው ዝም በሉን ያቃለው አለ አምኖ በቃ ከንግዲ ወዲያ አይሆንልኝም አላለም ቀበለዋል ያውም ሲቀበለው እጥፍ አሜን እንዲህ አይነት እምነት ይግባባችሁ አሜን ዝም ብላችሁ እንደዚህ በሉ አምኖ መከተል አሜን ይኸውላችሁ ብዙ ታምራቶች የማይሆኑት ካለማመን ነው ካለማመናቸው ምክንያት በመካከላቸው ታምራት አላደረገም ይላል ኢየሱስ ራሱ አምነሽ ስትመጪ ሚራክል በሚራክል ማመን ኤልሳ አምኖ ስለተከተለ ነው ጥፍ ይወሰደው በሉታ ተገባቻለሁ እምነት የሚባለው ነገር መንፈስ ዓለምን ያነቃንቃል መንፈስ ዓለም ሼክ የሚያደርገው ለሚያምን ሰው ነው መቀመጥ አይችልም አንተ እዚህ ቁጭ ብለህ ከሰማይ ታወርዳለህ አይቻለ እህቴ ብታምን ከመንፈስ ዓለም ከዚህ ሁሉ ሰው ትበልጣለች እምነት ሁሉ ይላያል መንፈስ ዓለም የሚታዘዝላቸው የተቀቡ የሚያምኑ ሰዎች ናቸው እግዚአብሔር ይሄንን ያፍስስብ አሜን
ካርዴላ ካቶራዲያስ መንፈስ ዓለም ላይ ሼክ የሚያረጉት በቃ እግዚአብሔር እኮ መላእክቶችን ያዛል አንተ መላእክቶችን መንፈስ ዓለም ላይ ያንተ ነገር ሄዶ ተፈትሾ ነው የሚመጣው ልብን ድንጋይ አርገ ዝም ብለ በትከተለው ላማን ላይ በሰማይ ነው ነገሩ እንደሚተርቱት አባት ደሞ መጽሐፍ ቅዱስ ላይ የለም አምነና አምነ ተከተለው ቅባት የመጀመሪያ እግዚአብሔር ስጦታ ምን እንደሆነ ልንገራችሁ ቅባት ነው እግዚአብሔር እጥፍ ይቀባችሁ አሜን ጥፍ ቅባት ለማግኘት አምኖ መከ ዞር በሉና ሳታምን አትከተለ እመን ብቻ አመን አመን በሉት አመን ብቻ አምኖ መከተል ዓለም አቋረጥ ችግር ቢመጣ መከራ ቢመጣ ጭንቀት ቢመጣ ነገሮች ግራ ያጋቡ ዓለም አቋረጥ አንዳንድ ሰው ያምን ያምንና ምን አረገልኝ ማለት ይጀምራል ያው ሰይጣን ሲጀምርሽ ምን አረገልሽ ኢየሱስ ብለሽ ጊዮን ይሄድሽ ያለሽበት አለ እንዴ ሲልሽ እነት እኮ ነው መንፈስ ነው ወግቻለሁ አሜን ጴጥሮስን ምን እንዳለው ታቅ ጴጥሮስን የሚያል ጌታ ጋር የሚጠጋ ጌታ ወይ አይሁንብህ አለ ያው ጅኒ አይሁንብህ ሂድ አንተ ሰይጣን አለ የሰውን እንጂ እግዚአብሔርን አታውቅም ጴጥሮስ ላይ ያለው መንፈሱን ነው እንጂ ጴጥሮስን አይደለም አምናቹ ያው ኤልሳ አመነው ተከተለው ተቀበለ አሜን ነው አሜን የሚቀበል ሰው ቅባት የሚቀበል ሰው ሁለተኛ ሰሚሽ መገዛት ቅባት ያመጣል አይገባንም ይሄ አበሻ ውስጥ አይገባ ሰሚት ማረግ የተቀባ ሰው ጋር መጠጋት ተጠጋ እጁን ያስታጥም ነበር ይላል አይደል እጅ ማስታጥም ሰሚሽን ማረግ ራስን ዝቅ ማረግ ማስገዛት መገዛት አንዳንድ ሰው ውርደት ይመስለዋል ኤልሳ በዋዛ አይደለም ይሄን ቅባት ያገኘው ሰው ቅባት ይፈልጋል እንጂ ሰሚሽን አይፈልግም መገዛት አይፈልግም እግዚአብሔር ዛሬ ጸጋውን ያፍስባችሁ አሜን ብዙ ሰዎች ጋድስቸርናልን سنመለከት መጻፎችን ሳነብ ብዙ ሰዎች ጳውሎስን ጢሞቴዎስ ሳሚን ነኤሊ እንደዚህ አይነት ኤልሳን ስለ ኤልሳ ስለምናገር በኤልያስ እጅ ላይ ውሃ ያፈስ ነበር ይላል ምራፍ 3 ግራ ገብቶት ኤልሳ ምን እንደጠየቀ ታቀለ ካንተ ሳልወሰድ የምትለምነው ምንድነው አለ የፈለገ ነገር ቢሆን ይሰጣው ሰውየው የዋዛ አይደለም አንተ ላለው ንጥፍ አለ ብራዘር ዲማን ከጨመረ አንተ መጨመር አለብህ አሜን በኢየሱስ ደም ታጥበሻል ነስተሻል አሜን የኢየሱስ ደም ከሁሉ ይበልጣል አሜን በደሙ ታጥቢያለሁ በያንዴ በደሙ ታጥቢያለሁ ካታራዲጋስ አሴ ካታራዲጋስ ያነጻለ ኢየሱስ ደም አለ ሌላ ደም አያስፈልገንም ለደሙ ክብር ለልታ ጭብጨባ ማርቼ በቸኔ ፈኔ በገበረበ ኢየሱስ ጌታ ነው አሜን በፈርስና በደም ታጠባሉኛል አንዱ ቤቱ ዘጉብኝ ለሊቱን ሙሉ ዝማሚ ሲበላኝ አደረ ምኑ ነው መዳኒት አንተ ትነጻለ ብሎ ግራዋ የሚያሳጥም መንፈስ ወጋው አሜን ጮሃ አሜን አትልም አሜን በግራዋ የሚያሳጥም የተወጋ ይሁን ለሰላለም ይወጋ እኔ እኮ ይኸውልህ አያት ላይ ያለውን ዛፍ ለዛፍ ዛፍ ለዛፍ የሚዘለውን አናቱን ይያፈረስኩ አሜን ይፈረስ ቅቤ የሚያስጠጣ የተመታ ይሁን ዛፍ ቅቤ የሚያስቀባ የተመታ ይሁን እጣንና ሰንደል የሚያስጨስ የተገረፈጠ ይሁን ጣት የሚያስበላ ይከልበት በኢየሱስ በረከትሽን ያዘ ይመታ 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 በኢየሱስ ስም ይወጋ አሜን ዛሬ ብዙ ሰው ተፈቶ ነው ሜል አሜን ፈረቀሳ የሚባለው አገር ላይ ነው የተወለድኩት አቃለው እንዴት አርገው ስለታቸውን ይዞ መጥተው እየተንቀጠቀጡ ለሱ እንደሚሰጡ አቃለው እኔ ኢየሱስ አይቀልብኝም ያየው ሰው ነኝ እስቲ አሜን በልባክ አሜን ይከብድብኛል ኢየሱስ ሲባል ካመድ ነው ያነሳን ካመድ ከመሬት ሰው ይሆናሉ ያልተባለውን እኛን ሰው አርጎ ሰባኪ ነብይ አርጎ ያቆመ አፋርጎ ያቆመን ዘመኑ ይባረክ ብራዘር ካመር ነው የተነሳሁት እኔ ኢየሱስ የሚባል አምላክ አይቀልብኝም አላጭበረብርም በሱ ስም አልነግድም ለዚህ ነው ማንነግደው ለዚህ ነው ማናምታታው ኢየሱስ ሲባል ልቤ ነው የሚሰነጠቀው ብዙ አድቫንቴጆች አሉ ብዙ ነገሮች አድቫንቴጆች አሉ አገልጋይ ስትሆኑ በጣም ብዙ ነገር በሩ ክፍት ነው አላጭበረብርም ኢየሱስ አንደኛ አሜን
ቢሆንም ባይሆንም በሞትም እንኳን ወደሱ ነው መሄደው በሱ አልነግድም አሜን አልነግድም ኢየሱስ ለኔ ክብሬ ነው ኢየሱስ ውበቴ ኢየሱስ ሞገሴ ኢየሱስ ኃይሌ አንተ እዚህ ጋር ቆሜ ሳገለግል አጣቀም ከአመድ ነው ያነሳኝ ካፈር እዚህ ጌታ አላጭበረብር የቀረው ይቅር መቼም መመበለው አጥቻ አላቀም የቀረው ይቅር ኢየሱስ አንደኛ አሜን ነብይ ታስናቀችና ነብይ መስፍን ቤት ኢየሱስ ጊዮላ ኢየሱስ አንደኛ እዚህ ጓዳ ውስጥ እዚህ ሸራ ውስጥ አታገኘኝም ባጭበረብር ይሄ ቅባት ግን የለም አልከብድብህም ቀልብሃለሁ ግን ምንም ሳይኖር ከብደም ትኖርበት ጸጋ ይሰጠኝ አሜን